የክራይስት አርሚ ቴሌቪዥን ተከታታዮች እግዚአብሔር ሰጥቶት ይፋ ወንድማችን ሰለሞን በዲላይ ቨርሲ ሌክቸረር ዶኖ ዲሩ ደግሞ መምህር መስከረም የእግዚአብሔር ሰው በመንፈስ ቅዱስ ኃይል የጓዳቸውን ችግር በመግለጥ እግዚአብሔር ዘንድ የሆነ መልእክት እንዳመጣና ያ መልእክት ደግሞ እንዴት እንደተፈጸመ አብረን ከአዲስ አበባ 360 ኪሎ ሜትር በምትገኘው በገዲዮ ዞን በዲላ ከተማ ሄደን የተደረገላቸው አብረን እንጎበኛለን። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ቆይታ ይሁንላችሁ። ሰገደለት ቢነካው የጌታ ቅንነት እንኳን አሁን ከፍ ከፍ ብሎ አሸንፏል ተንጠልጥሎ ሳያስፈራራ ሳንበርካኪ እሱ የለም ፍቅር ሰማኪ አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ አቤት ደግነት ቸርነቱ ለሰው ያሳየው አቤደግነት ቸርነቱ ለሰው ያሳየው ምሕረቱ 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 ክራይስት አርሚ ቴሌቪዥን ተከታታዮች ከአዲስ አበባ 300
60 ኪሎ ሜትር ርቀት ላይ በመትገኘው በዲላ ከተማ ላይ አሁን እንገኛለን። እግዚአብሔር ለወንድማችን ሰለሞን እንዲሁም ለእህታችን መስከረም በእግዚአብሔር ሰው ፕሮፌት ኢዩ ጩፋ ምን ተናግሮ ምን አረጋላቸው ልብተን አብረን እናናገራቸዋለን። መልካም ጊዜ ይሁንላችሁ። ሰላም እግዚአብሔር ምን ተናግሯችሁ ምን አርጎላችኋል? እሺ፣ በመጀመሪያ እግዚአብሔርን ማመስገን ፈልጋለሁ። እግዚአብሔር ስም ተባረከ ይሁን እና በ18ኛ ወር ነበር ወደ ክራይስት አርሚ ቤተክርስቲያን ከወንድሜ የባለቤት ጋር ፕሮግራም ለመካፈል ተገኝቶ ነበር። ያ በፕሮግራሙ ሰዓት በጸሎት ሰዓት ማለት ነው ከጉባኤ መሃል ነበር አሳሳይ እኔ አንቺን ሳይ የሚያየው የፈረሰ የተበታተነ ትዳር ነው አለኝ። አሁን አልኩት እግዚአብሔር አባ ዳንስ መጣ ያሳይ የፈረሰ ቤት ይጠቃ ትዳራችን ቆሞ ነበር። ከዛ በኋላ ዩኒቨርሲቲ አለኝ። ዩኒቨርሲቲ ምንድን ነው ብሎ ስጠይቀኝ ዩኒቨርሲቲ ግቢ ውስጥ ዩኒቨርሲቲ መምህር እንደሆነ የነገርኩት ማለት ነው። ከዛ በኋላ በዛ በግቢ ውስጥ የተሰራ ነገር እንዳለ ተናገረኝ። በኤም ፊደል የሚጀምር ማን ነው ያለኝ። ሁለታችን በኤም የሚጀምር እኔ ነኝ መስከረም አልኩት። ከዛ ላይ በሁለታችን መካከል አንድ ወንድ ልጅ እንዳለን ተናገረ። እውነት ነው በሁለታችን ማለት አንድ ወንድ ልጅ ነው ያለው አልኩት። እና ያው ጠላት የትዳራችን መፍረስ የጠላት አሰራር እንደሆነና በሱ በግቢ ውስጥ ትዳራችን እንድፈርስ የተደረገ ነገር እንዳለ ተናገረን። በመጨረሻም ትዳራችሁ ከእግዚአብሔር ዘንድ እንደሆነ እና ለትዳራችን መፍረስ የእግዚአብሔር እቅድ እንደሌለበት የጥላት አሰራር እንደሆነ ነገረን። መጨረሻ ላይ ቀጥታ ወጥቶ ለባለቤት ነበር የደወለለት ከእሱ ጋር ተገናኘ። እሱም በስልክ ሁለታችን እዛው እንድንገናኝ አደረገን። አነጋገረን ቀጥሮ ተያይዘን ማለት ነው። ያው እንደገና አርብ ዕለት በፕሮግራሙ ላይ ተገናኘን። ያው መድረክ ላይ ወጣን፣ እዛ ተገናኘን። ያው እንድንተቃቀፍ አደረገን፣ እሱም አብሮ ተገናኘን። ያው መጨረሻ ላይ ተያይዘን ማንም ሽማግሌ መካከላችን መግባት እንደሌለና ይዞኝ እንዲሄድ ነገረው። በዛ መሰረት ያው ሁሉ ነገር እዛ ጨርሰን ወደ ቤታችን ተመልሰናል። ደስ ብሎኛል። እሺ ወንድም ሰለሞን፣ የእግዚአብሔር ሰው ባመጣው መልእክት መሰረት መስከረም አናግራክ ነበር፣ እግዚአብሔር እንደዚህ ተናግሮኛል ስትል፣ ያንተም ሪስፖንስ በጣም ከብርሃን የፈጠነ እንደሆነ ነው የሰማሁት እኔ። እና ስለነበረ ቆይታ እንዲሁም ስለሆነ ነገር አንተም ጥቂት ብትለን ደስ ይለናል። ኦኬ፣ ጀመረ ይሄን ሁሉ ነገር ያደረገውን ፈጣሪ አመሰግናለሁ። የራሱንም መልእክት ልኮ ወደዚች ጥሩ ስራ ላይ እንድንደርስ
ያደረገ እግዚአብሔርን ሚሴጅ ላስተላልፈው ለነቢዩ ዘና ማቅረብ ፈልጋለሁ መጀመሪያና በዋናነት ስለኛ አትዳር ስናስብ በእውነት ያልታሰበው ነገር ሆነ ማለት ይችላል። ምክንያቱም እኛ እንደ ሰው ልጅ ያሰብናቸው ነገሮች አሉ። ይሄ ነገር አይሆንም በቃ ደስ በቃ የመጨረሻ ማለቅ አለበት ይመል በኔም በሷም የተቆረጠ ነገር ነው። ስለዚህ ዳርስ እናነሳ። ከዚህ ፊት የተወሰኑት ጓደኞቻችን ከመሞከር ባሻገር ከዛ በኋላ ያለው ሰዎችም ራሳቸው ተስፋ ቆርጦ የተውት ነገር ነው። ከዛ በኋላ የስለቲ ዳር የሚያወራ ሰው ራሱ ስልክኛ ጋር ሲደውል እየተጣለ እየተሰለደበ ነበር። ምክንያቱም ስለዚህ ጉዳይ ማንንም እንዳያነሳ ወይ እንዳያነሳ በማን ማለት ነው። ለዚህ ከተወሰኑት ጊዜያት ቆይታ በኋላ ኦሬዲ አሁን ፈጣሪ የራሱን እጅ ያስገባበት ቀን ነው። አንድ ሌሊት ስልክ ነገ መጣ። ኦሬዲ ስልኩ ሲመጣ ከዚህ ፊት ስልኮችን በተቀመጡበት ወኝ ነበር የሚያነሳው። በእለቱ ግን ምን በተፈጠረው ድሮ ከዚህ ፊትም ስልክ ሳይነሳ ቁጭ ባልኩበት ማንሳት እንጂ ወጣብዬ ምናምን አናግሬ አላውቅም። እውነት የመረረ የማንንም ስልክ ማለት በእለቱ ግን ስልክ ሲደወል ምንም ሳላነሳ ይዤ ወጣው ከቤት ወጥቼም አርገም አላውቀው ማለት ምን አላውቅ። ከዛ በኋላ ስልኩን ሲያነሳ ስልኩ እንደዚህ መጀመሪያ ወንድሚው ይሄት ነበር ደወለችውና እሷም ደውላ አጣቀም ነበር። ከዛ በፊት የመጀመሪያ ስልክ ነውና ሲያናገር እንደዚህ የጸሎት ቤት ሄደን ነብዩ እንደዚህ እግዚአብሔር ሚሴጅ ደርሶለት ትራራሽው እንዳገም እንድንጠግን ፈልጋልና አሁን እሱ እየጸለየላት ነው ያለው የምል ኦንላይን ነው እንደው ያሰማች ኦንላይን ሰምቻለሁ ለሷ ስትጸልይ ነው። ከዛ አለ እሱ ጸሎቱን ሲጀምር አንተ ለናገር ይፈልን እንድናደርጋልና እንትን ተጠብቃለችኝ ስጠብቅ ቀጥታ እሱ ራሱ ደወለልኝ። ለኔ ደውሎ ሰለሞን ነው አይደል የምትባለው ነው ያለኝ። አዎ ሆነ ያልኩት። ስለዚህ ትዳራቹ እንደዚህ ሰይጣን ገብቶት ራሱን የሆነ ነገር ያድርጎት ትዳራቹ ፈርሷልና አሁን እግዚአብሔር ለኔ በሰጠኝ ሜሴጅ ትዳራቹ እንዳገም ለከገን ራሱ ለኔ አስተላልፏል። ስለዚህ ትዳራቹን በእጁ ተረክቦ ከዚህ በኋላ ያለውን ራሱ ውስጥ ነው ለማራ እግዚአብሔር ያለኛ ነውና ተቀበላለህ ወይስ አትቀበልም? ያንተ ፍላጎት ልረዳ ነው ይደወልኩልህ። እንግዲህ እግዚአብሔር እንደዚህ ነው ትዳርህን እኔ ወስኛለሁ ብሎ ካለ በኋላ እኔ እንብምልበት ምንም ምክንያት የለም። ለሰው ልጅ ግን ለሁሉም እንብያለሁ፣ ለፈጣሪ ግን በታርሙዝ ምንም ሆነን አልፈልግም። እንብምልበት ነገር የለም እቀበላለሁ ነው። በጣም ነው ነብዩ ደስ ያለኝ። በቃ እንደዚህ የምንገውን ከቀን የምትቀበል ከሆነ ይሄን ጉዳይ አብራችሁ እዚህ ስትመጣ ለእናንተ ልጽልላችሁ ፈልጋለሁ። ነገ መምጣት ፈልጋለሁ አለኝ። አዎ እመጣለሁ፣ ምንም ችግር የለም። መች ትመጣለህ? አርብ ልትመጣለሁ። ምንም ችግር የለም። ምን ነው ያለው? አውቶማቲክ ያለ ምንም አንገር እግዚአብሔር ይስጥህ። ምንም ሳትናገር ሙሉ በሙሉ መቀበል እግዚአብሔር ተሸናኝ። ከእሷ ጋር ወደ ቤት ከገባ በኋላ ኦልሬዲ በጣም ነበር ያሰላሰልኩት። ምክንያቱም ይህን ያክል ጊዜ ሰው ሲናገር እየተጣላው ሰው ገብቶ እያቃተው አሁን ነገሩ ሲመጣ ምን እንደሆን አይዶ ነው ራሴ። ምክንያቱም ስልክ ይዤ ሮጬ ማላቅ ሰውዬ ይዤ ነው የሮጥኩት ስልኩና ከዛ በኋላ ሲያይ እግዚአብሔር እንደዚህ አይነት ገብቶ ይህን ነገር እየሰራ መሆኑን ለእኔ ማሰቡ ደግሞ በጣም ነው እጅግ በጣም ደስ ያለኝና ስለዚህ ፈጣሪ እኔ ከተኘሁበት እኔ ካለሁበት ከጠፋሁበት ቦታ ፈልገው የኔን ትዳር የምመለስበት ሰዓት ከሆነ እግዚአብሔር እያስታወሰኝ ነው ያለው። ለዚህ ለረጅም ጊዜ ረስቶኛል እያልኩ ነበር ሳሰበ ነበረውና አሁን ግን ይህን ሳይረሳ አስታውሶኝ ካለሁበት ጠርተው ትዳሬን ልመልስ ስለሆነ እጅ ይቀበላል የምን ነገር ነው ራሴ በራሴ በዛ ሌሊት የወሰንኩት። ከዛ አርብ ዕለት ቀጥታ ከዚህ ጠዋት ተሳፍሬ ወጣሁ። ከሰዓት ባለው ፕሮግራም ውስጥ ነው የገባሁትና ገባሁ ከእሷ ጋር በስልክ ነው። በዛ ጊዜ ነቢይ ሲደውልም ከእሷ ጋር አገናኝቶኛል። ባለቤቴን አሁን እስቲ ለኔ የገባህልኝ ቃል ይሄን እቀበላለሁ ብለኛል አይደል? አዎ። እስቲ ምስቲን አናግርና አረጋግጥልኛል። ቀጥታ ነው አናግርኳት። አናግራትም አላውቅም በስልክ እንኳን ስልክ ሲደወል እንደው ጥላለሁ ስልኳን በሌለቱና በዛ ጊዜ አነጋገርኳት። ከዛ በኋላ በቃ እንደዚህ ከሆነ አርብ ዕለት መጣን። አርብ ዕለት ነው እዛው ቸርች ነው ከነሱ ጋር የምትገናኘው። በበሩ ላይ ተቀጣጥረን እዛ በር ላይ ተቀጣጥረን እዛው ገባን ተያይዘን በቃ በርካታ ጸሎት ፕሮግራሞች ነበሩ። እንትኖቹን አምልኮን እየተካፈልን ቆይተን እያለን ነው እሷንም ከዛ በኋላ መድረክ ላይ ወጣች። የማታው የተደረገ በእግዚአብሔር በኩል የመጣ ነገር አለና የምን ነገር እሷም ወጣች። ከዛ በኋላ ነብዩ ባለቤትሽ መጥቷል አላ? አዎ መጥቷል አለች። እስቲ ወንድም ይውጣ ነው ያለ። ምክንያቱም እግዚአብሔር እንደምወድ ሰው ስለሆንክ ና ውጣና እዚህ ና ሮጬ መድረክ ላይ ወጣ።
ስለዚህ እዛው ምንድነው ምትል እኔ ትዳሬን እቀበላለሁ አልኩኝ እዛው መድረክ ላይ ቃል ገባሁ እሷም ተጠየቀች ቃል ገባች እሺ ተቃቅፋችሁ ራሳይ ሆነ ተቃቅፈን መድረክ ላይ አዘ ወነት አዲስ ሰርግ ያደረግን ነው የመሰለኝ ሪሊ ሰርግ በቃ ኖርማል እኔ ልና አሁን ራስ ሐሳብ አዲስ ሰርግ እጄ ሰርግ ተካፍዬ ባለቤት ይዤ መምጣቴ ነው ልናይ ምረዳው ወነት የምር ነው ምሎና ታይዛችሁ ይትም አንቺ ወደ ቤት ሻትጂ አንተ ወደ ቤት እንዳት ታይዛችሁ ይሉ የምን ነገር ነው በነቢ በኩል የመጣውና እሺ ብለን ቃሉን ተቀበል ከዛ ወጣንና ታይዘን ወደ ቤት ገባን ዛ ነው እንግዲህ ከዛ በኋላ በነጋታው እንግዲህ በዛም በተነገረ ሸማግለውም ምግባት የለበትም ሌላ ሰውም አይግባ እግዚአብሔር ይያለ ነው ያለውና እኔ የገባሁት ነገር ስለሆነ ነገሩ በቂ ነው እኔ ገብቻለሁ ብሉኛል እግዚአብሔር ያለው ምንድነው ትላንትና አረጋግጠን እሱን ራሱ ቃሉን ትላንትና ነው ያረጋግጠነውና ጧት አባቱ አደወለ ፈልጋቸዋለሁ ነው ወደ ቤት እየተበቀኳችሁ ነው አለ ግናቱም እጄ አላቀም ይሄን ያከላመት ልጅ አፍርተን እጄን እናቀም በዛ በኩል እንትናን ነበር በሌላ በኩል እንትናን ሄን ከቤተ ሰው ጋር ተቀላቀለ ማንንም ሸማግሌም ማነ እኔም ደውያን ነገር እሷም አልነገረች ራሳቸው በራሳቸው ስልክ ደውሎ ጠብተው በውስጥ እንትን አርገው ነው የመጡንና ስለዚህ የሸኙ ስለዚህ ኦሬዲ በጣም ደስ ብሎኛል ያበረን እንግዲህ ማመስገን እጅግ በጣም አርጋ አመሰግናለሁ ምክንያቱም ለሶስት አመት ምናም ረስቶኛል ለምን እንትን ነበርኝ ሪሊና ለካ አረሰኝ እኔ ጥየው ሌላ ቦታ እጀ እሱ ለካ ፈልጎና ምልበት ነው አጋጣሚ ያገኘውትና እኔ ካለውበት ፈልጎ ስለአመጣኝ ስለመወደኝም ስለአደረገልን ድንቅ ስራም እጅግ አርጋ አመሰግናለሁ እንም እግዚአብሔርን እጅግ አርጌ አመሰግናለሁ እንግዲኛ በሰውኛ ሰው ያቃተውን ነገር እግዚአብሔር በራሱ ጊዜ አስተካክሏል ምንም የምሮ ነገር የለም ከመስከና ሌላ እጅግ አርጌ አመሰግናለሁ እግዚአብሔር ስንብክ እኔ በመጀመሪያ ይሄንን አስደናቂ ስራ የሰራውን ታላቁን እግዚአብሔርን እጅግ አርጌ ላመሰግነው ወዳለሁ። እኔና እህቴ ወደዚህ ቸርች ስንመጣ ሚያዝያ 10 ማክሰኞ ለት 10 ሰዓት አካባቢ መጣን። ስንመጣ ቸርች ውስጥ የሚገርም የእግዚአብሔር ክብር ነበር። ከመድረክ መሪው ጀምሮ ጉባኤው ብቻ ደስ የሚል ነገር ነበር ቸርች ውስጥ የነበረውና በመምጣታችን በጣም ደስ አለን እና የጸሎት ጊዜ ነበር ያምልኮ ጊዜ ነበር በዛም ሁሉ በጣም በቃ ደስ የሚል እግዚአብሔር ክብር ነበርና ነብዩ መጥቶ መጀመሪያ የቃል ጊዜ ነበረን ነብዩ ቃል አስተማረን በቃል ጊዜ ውስጥም እግዚአብሔር ተናግሮናል በጣም ደስ የሚል ጊዜ ነበር ቃል ከተካፈልን በኋላ ቀጥታ እግዚአብሔር የተናገረውን መናገር ጀመረ ነብዩና ከጉባኤው መሃል ነው አንቺ እህት ብሎ እሷን የጠራት ጠርቷት እሷን ወደ መድረኩ ስትመጣ የፈረሰውን ትዳርሽን እግዚአብሔር እኔ ጠገንኩት ይልሻል አለ አሜን አለች እኔም ጉባኤ ውስጥ ነበርኩኝ አሜን ብዬ በደስታ ጮኩኝ እና ትዳርሽ ፈርሷል ከተወሰነ ጊዜ በኋላ ትዳርሽ ፈርሷል አንድ ላይ አይደላችሁም አለ እነስ ነው አንድ ላይ አልነበሩም ትክክል ነው አንድ ላይ አይደለንም እነስ ነው አሜን አለች እና በመሐከላችሁ ትንሽ ወንድ ልጅ አለው እግዚአብሔር መንፈስ ያሳየኛል አለ ኡነት ነው አንድ ወንድ ልጅ ትንሽ ሁለት ተኩል 3 አመት አካባቢ አንድ ወንድ ልጅ በመሐከላቸው አለ አሜን ብለን ተቀበልን እና ባለቤትሽ ዩኒቨርሲቲ ግቢ ውስጥ በትዳሩ ተረጋግቶ እንዳይኖር የተሰራበትን መንፈስ እግዚአብሔር ያሳየኛል አላት ኡነት ነው አሜን ብለን ተቀበልን እና እግዚአብሔር አለ የሚያሳየኝ እዛው ዩኒቨርሲቲ ግቢ ውስጥ በትዳሩ ተረጋግቶ እንዳይኖር ተሰርቶበታል እሱ ብቻ ሳይሆን ህፃኑ ታሞ እንዲሞትም ጭምር በህፃኑም ላይ ተሰርቷል ይሄንን አዋጅ እግዚአብሔር በአዋጅ ገልብጦታል በጣም ደስ አለን እኔም ከመድረኩ መጣሁኝ ፈለፊት በጣም በቃ እግዚአብሔር ተናገራት ያለውን ያለችበትን ሁኔታ በደንብ በቃ እግዚአብሔር ተናገራት ደስ አለን እና እስቲ በኔ ስልክ ደውለን እናናግረው ታባለ እሺ ብዬ እኔ ደወልኩኝ ስልኬን ማነሳል መሰለኝም ምክንያቱም እኔ ዝምድናዬ ለሷ ነው ሲቀጥል በቃ እኔም ተበሳጭቼ ከዚህ በፊት በተደጋጋሚ አስታርቀን አብሮም ቀጥለው ተለያይቶም ያለውን ሁኔታ ሁሉ ስለማቅ
እኔም ተናድጄ በዚህ ዙር ስትወጣ ምንም አላልኩኝም ቤትም ዲላ አልልኩኝም እንዴት የተማረ ሰው ሆኖ እንዴት እንዲያረጋል እሱ ወዶ እንዲሚያረግ ነው የመሰለኝ ለካስ ያው እግዚአብሔር ተናግሯል ወዶ አልነበረም ተሰርቶበት ነው በትዳሩ ተረጋግቶ እንዳይኖር ጠላት ተሰርቶበት ነበርና ስልኬን በአንድ ጥሪ ነው ያነሳው ደነገጥኩኝ እኔም መናገር አቃተኝ ሰለሞን እግዚአብሔር ትዳራችሁን ጎብኝቷል የስከ ዛሬ መለያየታችሁም ጠላት ነበር እንድትለያዩ ባንተ ላይ በዩኒቨርሲቲ ግቢ ውስጥ ተሰርቶበት ነበር አልኩት አሜን ብሎ ተቀበለ ብቻ ማመን አቃተኝ ስልኬንም የማነሳል መሰለኝም ነበር ነብዩ ማናገረው እግዚአብሔር የተናገረው ለሱም ደግሞ ነገረው አሜን ብሎ ተቀበለ ተመጣለ በዚህ ሁለት ቀን ውስጥ አለ እሺ መጣለውኝ አለ ከዛ ወዲህ ቶሎ ቶሎ ለኔ መደወል ጀመረ ሱቱ በቃ ፍቃድ እየወሰድኩኝ ነው ለመጣ ነው አለን እሺ ናልነው መጣ ተያይዘን ወደ ቸርች መጣ መተን በመምጣቱ በጣም ደስተኞች ስለነበርን እኔ በተለይ አልጠበቅኩኝም ነበር መድረክ ላይ ወጥተን የሆነውን ነገር መሰከርን ተናገርን በጣም ደስ እንዳለው እግዚአብሔርን ሐሳብ እንደሚቀበል ጌታ ልቡን እንደመለሰ በቃ እግዚአብሔር ቀድሞ ሆኖ ነብዩ ሲናገር እግዚአብሔር ልቡን መለስኩኝ ይላል ብሎ ነበርና እነተም ልቡ ተመልሷል በጣም ነው ደስ ያለን በእውነት ብዙ ጊዜ ሽማግሌዎች ለማስታረቅ ሞክረው አልተቻለም ነበር በቃ ኦሬዲ ያበቃለት ጉዳይ ነበር እኔ እነሱ አብረው ይኖራሉ ብዬ በተአምር አላስብም ነበር ምክንያቱም ከዚህ ቀደም በተደጋጋሚ ተጣልተው ታርቀዋል ሰውም በነሱ ጉዳይ መግባት ይፈራ ነበር እግዚአብሔር አዋቂ ነው ለሰው የማይቻል ለእግዚአብሔር ይቻላልና እግዚአብሔር ይሄው ጎብኝቶ አሁን በሚገርም ሁኔታ ነው አብረው ይኖሩ ያሉትና ብቻ ብዙ ነገሩ ተለውጧል በዚች ከመልክቱ መጥቶ አንድ ላይ ከሆኑ በኋላ ተያይዘው ወደ ቤት ከሄዱ በኋላ በጣም በቃ አስደናቂ ነገር ነው የሆነ ያለው ከበፊቱ ባህሪው ተቀይሮ ከዚህ ከቸርች ደግሞ መስከረን ከወጣን በኋላ ከቤተሰቦቿ ጋር ያለውን ነገር ለመጨረስ እቤት እኔ ጠርቼው ነበር እሷ ቤተሰቦች ጋር እና ያው ነብዩ ምንም አይነት ሽማግሌ አያስፈልግም እግዚአብሔር ተናግሯል እዚሁ እንጨርሳለን እግዚአብሔር በፍቃዳችሁ በትዳራችሁ ውስጥ የኔ ፍቃድ አለበት ብሏል እነተም ያኔ መልእክት ሲያስተላልፍ በትዳራችሁ ውስጥ እግዚአብሔር የኔ ፍቃድ አለ ብሏልና በእውነት በጣም የሚገርም ነገር ነው ወደ ቤት ጠራሁት ቤተሰቦቿ ጋር እኔ ጠራሁት ሳይፈራ እሺ መጣለውኝ አለ መጣ እግዚአብሔር የተናገረውን ነገር በርግጥ እስከዛሬ ያው ወጣ ቆይታለችና ይሄን መውጣቷን ቤተሰብ ያቃል እነሱ ጋር ነው ያለችው እና ቤተሰብ ክርስቲያኖች ስለሆኑ እንደኛ እግዚአብሔር ያለውን ሐሳብ እንቀበላለን ደስ ይለናል እግዚአብሔር ካለ ወደ ተዳራት መለሳሉ መጡ ሁለቱም ቤተሰቦቿ እግር ላይ ወደቁ ቤተሰብ ማለት የሚችለውን ሁሉ መክሯል ቀሪ ዘመናቸውን እግዚአብሔርን በመፍራት እንዲኖሩ አስቀድማችሁ ጽድቁንና መንግስቱን ፈልጉ ሌላ ሁሉ ይከተላችኋል ነው አባትየው ብሎ የመከራቸውና እሺ ብሎ ደስተኛ ሆኖ ቤተሰብ መርቆ እግዚአብሔርን ሐሳብ እኛም እንቀበላለን ቀሪ ዘመናችን ሁሉ እግዚአብሔርን እየፈራችሁ ኑሩ ብሎ ቤተሰብ ሸኛቸው አሁን በጣም ደስ በሚል ሁኔታ ውስጥ ነው ያሉትና አሁንም ነብዩ የተናገረው ምን ነበር አንድ ወንድ ልጅ አለሽ ገና እግዚአብሔር በአራት ልጅ ባርክሻለሁ ይላል ሶስት ልጅ ተጨማሪ እንደምትወልድ ጌታ ተናግሯልና በእውነት በጣም እኛ እናመልከው በጣም ድንቅ የሆነ አምላክ ነውና እኔ ጌታን ለሚያቁት ጠንተው እንዲኖሩ በእግዚአብሔር ፍት እንድመላለሱ መልእክቴን አስተላልፋለሁ ጌታን የማያቁ ደግሞ ወደ ጌታ እንዲመጡ ጥሪዬን አስተላልፋለሁ ነብዩን ደግሞ እግዚአብሔር ከዚህ በበለጠ ክብር ከዚህ በበለጠ ጸጋ እስከ ዓለም ዳርቻ በእውነት እምቅባት ያለው እግዚአብሔር እኔ ጌታ ሆይ እኔን ባትናገረኝ እንኳን እኔ ማቀውን ሰው ተናግረ ክብርህን አሳየኝል ነበርና የእህቴን ጉዳይ እኔ ማቀውን ነገር ነው የተናገረው በጣም ደስ ብሎኛል ቀሪ ዘመናቸውን ቀሪ ህይወታቸውን እግዚአብሔር ይባርክ ነብዩን ተዳሩን ቤተሰቡን እግዚአብሔር ይባርክ ጸጋውን ከዚህ በበለጠ ክብር እግዚአብሔር ይግለጠው እና እጅግ አድርገን ነው እናመሰግነው ደስ ብሎኛል በጣም ልጃችሁ ትዳር ፈርሶ ነበርና ይዳ የልጃችሁ ትዳር ፈርሰበት ነው እንግዳ ሆኖ ወደ ቤት መጣ እና በፈረሰ ትዳር ላይ ቤት እንግዳ ሆኖ መምጣት ምን ተሰምቷችሁ ነበር ወልይ ሱና ባር ሂሬዳም ትዳሩ ባናሚዳም ወልገብች ላጤዳምና ጆርንታንቱ እንታይታ ወጋ ሽምታከሰ ነው አልቹ የታብ የተጓንታንቱ ወጋ እኔ ተነቀዲ ወንደንደም ጎዳማት ኩሜን ተነንታ ነው በሲያት ወልግርቅን ቆቀድ ምታሽ አከሰ ነው አይሺ ሳለ ዳባሽ ዲንጓ ድንኩ
بمجمرة لا مسك جناشي في اللقاء. بنتوشين في دانس توني. نزجير لقيت مني جمرة لا. أنا مني تيجي ولقى. أنا هاي ما نتحاسبه بتاعه كويس. أنا ما مني نقول سويا ما كبرجي. من تيم ياسبه تزابرجي اللي وردا سويا ما استنا. أورا جادكان. نقول زاونا هنا كمان. فولك أروكا كلام. زاو راتو جو تلام جنب. كانوا ماتوا كاتم وانتم غادرين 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 أنا ألام سارك إنك تمر تسمع ألام كفيل ولو تسمعنا ما تعرف كده سيد قالن كويان كاي راي غبي لاني نسو نيا سابي سأستمر أشوف مزات أمره كده قط كتمارو ولا وده مزاب كده سمر توس كم توب زوجنا كده قال لك لالو بيا سبنا بار قال لنا ألو نعم هو كمان ورد يسدي يرا أدمي كارن زوالا أزينيا نبار أنا وانسان كير مرنون وانقلي كاني واري لما ده ورجيت شبانا يك ورادن أنا كموت كوالام إيه نقوله بمنفس هوا من قد من أغرينس هو يلني ما بيجي وطعم يسكر من أبار. أنا كوالام أولو من كذا. إيه اللي جاوني يا مش أرشان اللي جينا. قلنا ما هو أولو أواسا كذا. كلا اللي كوتشو أواسا أنا اللي راب كابي لا يلوت. ويا متاني أنا ركبت اسمه كون بقول وايران كوبني ثاند بدل. سي لا كل كابرام. الناس فاهم تجابتو كذا ولا كتفاتهم كتلا يوم بوهلا منين بالله في بتنا تعممي كموت نوي ترفقو. كلا يا جن ولنا وايدين كون كون كشي كلا قبتشي كون غلام. الناسون تلايت وعلى سبال إن قديه يسموهم نبر كذا ولا ورزيل ما تمشي وارد. كلا دالي شنو ديت شنو بيجي تشتاي شنو بيجي هذا كذا غلام. أنا يزي كم تواهلا إسم الله شم إسم بيجاون إزاونو ليزونه يالله ميا درجوم نعارلو غرقة بتوي نبر. أفاينا بيم سلكين كسلكينا بيفنن سلكيش ناتوهنا لشنو بيجي تشتاي. سلكن ميجي بسلكن دوية إسوان من دالان نعكر من دالان نركن يا هو بقام قان نقبا بام إسم روكنا لشيو. لما إذا ترقيت لما كلاك على خني ترقيت عشيك مني لالي ورسلوا ما خني بيجت قلاي كا إيشين علم وكلام. إني مزي بنبر كوبات كذا لجون ناسو بيتشابا نبر كوبات كذا وده بيت نديت ونيا إن بارو بيت إيه اللي ملص فيه بزود الرئ نبر. كلام كون دللا نيلا لما نكاني. إزو سلمون متأييك سلمون أكرفو ليلا سوسي تانينا إيجيم لي دسل أكرفو إنك نعكر إن نعكر من ملدا نيا. كودو داري يلو كلكا ولا استغني سون من البات خبرني نيكا ولا سون تو وين دنا أنا تنسونا دلابو بيجينا أتدا دان تور تنسونا دو أنتون مالي. ماس تكارو ماسا هاي شيء إذا مالش دلكي إذا كوت هاي كأنه كوت هاي ترى أنت كذب ما هو إيه نعكر كهونة بحالا أزجاب روي بيرجنا زمن متى من لثاسة ما ينو يمل نعكر النسوم لسرا كيرو بحالا زي برندالة كتبية ولا فتاري بتام يالك بس كنا بره نعم كثارد خلنا دمكو بان عندي يون يالله بالله فه مرجع بنبي بقولي متى نعكر سماه وانتو شاش دن شاسة إيه نا أسيسي كوانتو كذي سكة بوليسيا خبز كون حاصل انت ما تشلم ليلوچو ملچالوم بلو فطاري انغدي راسو براسو وتو فلقو امتا ياليچون انغلا اتشل سوري يدچون البشتان ما غنيوت شنقدو انغلن اسونم ولتونم اندلا ياغنيواچو بارا فدكرالا مارينكو ميانكو بس يا يونتو انا وندلي ان ريالاسي يونغلي مارستاكل انغل يقال قيادم نسو تلانتنا نبي ذات ارتواچو كهيدوم بوالا اني كچوي يصليكون يالكسكم نبر ازغابر وي اين نغر استغاكل لا مچرشا لني مون سو اندزي تارغاله وي بييم بزو يطيقو نبر وانت وانت وونكو بتلي ازغابر ياو مسطاو نغر يلل غلطا ميسي دلقينا شيتا مزغانا بيچال لنا قربو نو يالو يام قاسن مري فتكرا غدر لما دم دم متو دو غيام نا قبيلنا مهمين انكو درو دو سر دنسا ميغال عند ولت كن گزا كا قويو بهالا وريونم سميچه دو يگتيكو حالا من نسو اي دينو نو الله نگرو سلوني بتام نبر انا نيت وونگل مرسكا قليا وونتو من سال ديت قليس كر گار هي زينون دنسا ناي دو يادن اينم ياو زيابر اندزي ميفلگاچو سوچ تداراچون اندي مملساچو سوچ اند لا اندي ارگو سيامتا
እኔም ለማግኘት ምኞቴም ነበርና ሄዶ እስከመጡም ድረስ በጉጉት ነበር ስለተባበቃቸው ነበር። ተጋውን ተሽን ትውቶ ለዛ እግዚአብሔር ይባርካችሁ። እንደክረፈን ሲደበዘ እኔ ሌላ ምንም እናገረው ነገር የለኝም። ወንቶ ይስኑ ቃድ ከነን ሲጀሮ አንኒ ጋኔዶ ለሚና አንየም ትልቆኛለሁ ኩጉኛ ፈዴ ዋራ አሰደላ ለሚና በሽታውም እየመቃቀረኝ ስለሆነ ለከለማረት ነው ወንብልዴ ከቃረብ አንገልጠኛና እንደው ወዶ ከለማና ባኝ ስለዚህ እንግዲህ ይሄ ሁሉ ስለሆነ የወለወነው ነገር ሁሉ እግዚአብሔርን ያመሰግኩ ለመጨረሻ ጊዜ እንደው ወደ ላይ ሲሄድም እንደው ደስ ይያለኝ መሄድበት አጋጣሚ ነው አንተ ወንቶሽንጅን ጋንስቶ እግዚአብሔር እናንተን ማሰደጋ ከቁም ስለላይ ነበር ታጥፋለሁ ምን ከዚያች ባል እጭን ኪፋል እንደንታ ናችሁ ወርሳችሁን ሰጡ ብሎኛል እንግዲህ ያው ዛሬ ሰርጋችን ቅድም እሱ እንዳለው ደስ ብሎኛል ሶያም ቻለው ሁን የሚችልው ነው የራሱ ፈልገው ኢየሱስ ነው ሰርግ የተዘጋ እግዚአብሔር ባለፉ ለነዚህ ሰዎች ተናግሯልና ደውዬ ነው ራሴ ደውዬ ከክራይስት አርሚ ቴሌቪዥን ነው የሚደውልል ብዬ ነውና ትዳራቸው ለተወሰነ ጊዜ ቆሞ ነበር እና እግዚአብሔር ባልሽን ነው አላቅም ልክ ነኝ አይደል ልክ ነህ ዩኒቨርሲቲ እንደሚሰራ አሁን አስተማሪ እንደሆነ በዚህ ህዝብ ፊት እግዚአብሔር ተናገረ አንድ ልጅ እንዳለ አሁን ስምሽም መጀመሪያ ፍደል ሁሉንም እግዚአብሔር ተናገረ እውነት ነው እንድትገናኙ የጌታ ፍቃድ ነው አለ እግዚአብሔር ልክ ነኝ አይደል ልክ ነው አንተ ጋር ደወልኩ አዎ አዎ ስለዚህ አንተ ትዳር የተባረከ ትዳር እንደሚሆን ዛሬ ደግሞ እዚህ ቦታ በእምነት ተገኝታል ስለዚህ ትዳራችሁን እግዚአብሔር ስለሚፈልግ የናንተ ትዳር ከእግዚአብሔር ስለሆነ መፍረስ ስለሌለበት እዚህ ቦታ ቃል ወጥቷልና ምንድነው አንተ የምትለው ነገር ያው እግዚአብሔር ከሽማግሌ ይበልጣል እግዚአብሔር ከፍርድ ቤት ይበልጣል እና እኔ አቃለሁ 10 አመት የቆመ ትዳር ሲገናኝ 5 አመት የቆመ ትዳር ሲገናኝ 3 አመት የቆመ ሲገናኝ 3 ወር የቆመ ሲገናኝ ባለፈው ደግሞ 6 ወር የቆመ ትዳር ባልና ሚስት የማይተዋወቁ እሷም እዚህ ጉባኤ ውስጥ መኖሩ እሷት አያቃትም እሷም አታውቅም ሁለቱን ጌታ በትንቢት አገናኘ ስለዚህ እንደዚህ አይነት አሰራሮች እግዚአብሔር ፕሮግራም ያለባቸው ትዳሮች እንዲቀጥሉ ሲፈልግ እግዚአብሔር በተለየ ሁኔታ ይናገራልና እነዚህ ትዳር የነዚህ ሰዎች ትዳር እንዲቀጥል እግዚአብሔር ፈልጓልና እናንተ ምን ትላላችሁ እሺ አንተስ ምን ትላለህ ወዳጅ እግዚአብሔርን ቃል ተቀብያለሁ
ተቀበላል ቴሳሶንም ተቀበላለሁ ትዳሬንም ተቀበላለሁ ትዳሬም ተቀበላል አዎ አንቺስ ምን ታያለሽ እኔም ተቀበላለሁ እግዚአብሔርን በቅድሚያ ግን አመሰግናለሁ እግዚአብሔርን አመሰግናለሁ ብላለች ይሄንን እግዚአብሔርን ቆማችሁ እንድታከብሩ ፈልጋለሁ አንድ ሀገር ከትዳር ውስጥ ይወጣል አንድ ህዝብ ከትዳር ውስጥ ይወጣል አንድ ትውልድ ከትዳር ውስጥ ይወጣል ትዳር አይቀለድም ትዳርን የሚያፈርስ አጋንንት ነው እንዲፈርስ እግዚአብሔር አይፈልግም እንኳን የኛ የሙስሊም የኦርቶዶክስም እንዲፈርስ እግዚአብሔር አይፈልግም የማንኛውም ሃይማኖት ተከታይ ትዳር እንዲፈርስ እግዚአብሔር አይፈልግም አጥብቆ ይጠላል እነዚህ ሰዎችን ያገነኝ የሰራዊት ጌታ የተባረከ ይሁን የተባረከ ይሁን ተክባብ ደስ ብሎኛል እና ያው የረጅም ጊዜ ጥያቄያችን ነበር እሷ የባለቤቴ እህት ናትና አንድ አይነት ኬዝ ነበርን እኔም ከባለቤቴ ጋር ጥሩ የሆነ ግንኙነት አይደለም ያለንና መተን እዚ በእምነት ነው የመጣነው ያው እግዚአብሔር እሷን ጎበኛት አዎ በጣም አቃለው እና እግዚአብሔር ቀጥታ ቤታቸው ውስጥ ያለውን ነገር የሶስት አመት ልጅ እንዳላቸው የትዳርን ፍቺን እግዚአብሔር እንደሚቃወም በቃ ምን መግለጽ ያክተኛል በጣም ነው ጌታ ቤት ውስጥ ያለውን እኛ ምናቀውንም እማናቀውንም ትምርት ቤት ዩኒቨርሲቲ ግቢ ውስጥ ተሰርቶበት እንደሆነ በትዳራቸው ተረጋግተው እንዳይኖሩ ህፃኑንም ጭምር ሊገል እንደተሰራባቸው እግዚአብሔር ተናግሮ ይሄውና በጣም ነው ደስ ያለን ወዲያው ደውሎ ነው ነብዩ ያናገረው ፈቃደኛ ሆኖ መጥቷል እግዚአብሔርን አክብሩልን አክብሩ አክብሩ ይሄንን ታላቅ እግዚአብሔር ዛሬ የሰራዊት ጌታ እግዚአብሔር አንድ አደረጋቸው አሜን እግዚአብሔርን ከዚህ በሚበልጥ ጭብጨባና ለልታ አክብሩ ተያይዛችሁ ወደ ቦታችሁ ሂዱ ትውልዳችሁ ይባረክ በቃ የነንተ ትዳር ከጌታ ነው ዛሬ ምሽቱን ሄዳችሁ ከልጆቻችሁ ጋር ከልጃችሁ ጋር ደስ ብሏችሁ የተጫወታችሁ ቡና አፍልታችሁ ሚያምር ራት ሰርታችሁ አሜን የ በቃ ግቡ አሪው Thank you.